ከዚህ በላይ ቆንጆ ነሽ እንደ ኩል ወጎ እስር ቤት ፈሰንፈሳ አጻቅ ካሜራ ላይ ቆም እንደና መጣታ ሰብስክራይብ ለማድረግ እና ቀረጥ ቆልቅ አሰላሙ አለይኩም እንደምን አላችሁ ክብራትና ክብራን ተመልካቾቻችን እንግዲህ ዛሬ በጣም ፈታ የሚያረግ ቻሌንጅ ይዘንላችሁ መተናል ማለት ነው እንግዲህ ጨዋታው ምንድነው በጣም ገራሚ ከመሆኑ የተነሳ ማለት ነው ኢንሻአላህ በጣም ፈታ የሚያረግ ነው በተለይ በዚህ ልዩ በሆነ ጨዋታ ማለት ነው አቶ ጁነይድ ፈታ እንደሚያደርገን እንደምቃለን ከዚህ በፊትም እንደ አይነ ቻሌንጅ ቢደም ከዚህ ወደ ላይ በጣም ፈታ ሲያርጋችሁ ነበር ጨዋታው እስኪ ምንድነው የሚለው ነገር ከእናንተ እንስማ ጨዋታው ያው እንግዲህ ብዙዎቻችሁ ከርሱ ተመልክታችሁት እንዲሁም ተምብሬ ላይ አይታችሁ ነው የገባችሁት ቢ ተስፋ አደርጋለሁኝ ስለዚህ የሚሆነው የምልክት ቋንቋ ነው የሚባለው በመልከት አንድ ነገር መግለጽ ከዛ በኋላ ያስረዳሁትን ደግሞ ገስ ያደርጋል ማለት ነው እንግዲህ የሚሆነው ደግሞ ለምሳሌ ሬድዋን 3 ጥያቄ አይ ቲንክ 3 ጥያቄ 3 ጥያቄ አዘጋጅቷል አዎ ሁላችንም 3 3 ጥያቄ አዘጋጅተናል በቀድሚያ ሬድዋን ያወጣቸውን ጥያቄዎች ጁነይድ በሳይን ያስረዳኛል ከዛ በኋላ አዎ በሳይንዋት በመልከት ማለት ነው ከዛ እሱን ገስ አደርጋለሁ ማለት ነው እንዲሁም በሁለተኛ ደረጃም ደግሞ የምናደርገው እኔ ያዘጋጀኋቸው ወደ 3 ያክል ጥያቄዎች አሉ እነሱን ጥያቄዎች ደግሞ ሬድዋን ታስረዳለህ ከዛ በኋላ ጁነይድ ይናገራል ማለት ነው እንደዚሁም በስተመጨረሻም የጁነይድን ጥያቄ ደግሞ እኔ አስረዳለሁኝ ማለት ነው ላንተ ያው እንደማታሳፍሪ ተስፋለጋው አባቴ አላሳፍራኝ አንዲጋ ስለዚህ ያው በዚህ መልኩ ጨዋታችን ይገራል ማለት ነው ኢታዝናይ ፕሮግራም እንግዲህ ለእናንተ ለማቅረብ እኛም ደፋቀና ብለናል ስለዚህ ቻናሎቻችን ሰብስክራይብ ማድረግ አለባችሁ ማለት ነው ከኔ ጀምር አይ ታወቀም ነጃህ ሚዲያ 107000 ሰብስክራይበር ያለው ቻናል እኛንም 107 አስገቡን ከዛ በኋላ ማለት 10 18000 ከመናው የኔ ሚስተር ነው ያለው የኔ ሚስተር እንዳተፈ ብቻ ሚፍታክ ያለ 107 አድርሱኝ 100000 አረባላ አስገቡ ስለዚህ ተመልካቾቻችን 100000 ኮን ብርካችን ፕሮግራሙን እንጀምራለን ያ ወሬ እንዳናበዛባችሁ ማለት ነው ስለዚህ በቀድሚያ የሚሆነው አንተና ጥያቄውን ስጠው ለሱ አንብቦ ያስረዳኛል እንግዲህ ተመልካቾቻችን የመጀመሪያው ጥያቄ ለጁነይድ አሳየዋለሁ ማለት ነው ከዛ በኋላ 25 ሰከንድ ይዝለትና ሚፍታህ በዛ ሰዓት ውስጥ መመለስ አለበት ማለት ነው እንዳታሳፈኝ ስለዚህ የመጀመሪያው ጥያቄ ለጁነይድ አይታል አይደለ ስለዚህ ቆይ ቆይ ይጀምራ ማሳየት እሺ 1 2 3 ደረሳ ኮፊያ ሙነሽድ እሺ የሞከረ ነው ቃሪ ነሽ የሞከረ ነው ጥሩ ሰዓት ያለቀ ነው 18 ሰከንድ በደንብ አስረዳኛ አልቋል 25 ሰከንድ አለቀ 25 ሰከንድ አልቋል ማለት ነው ምን ነበርከን ያሲን በጣም ያስረዳ ነበር ያስረዳው ነበር ወክራው ያን ይዘለን ምናምን እንደማለት ሞክሬ ነበር ያን ላይክ እንደዚህ አዎ የምሰምስ ቻለው ያሲን አልহামዱሊላህ ወዲሳብራ ያለው ስለዚህ በዚህ እንት ላይ የመጀመሪያው ጥያቄ አጥቻለሁ እንትን በጣም አሪፍ ነበር ፐርፎርማንሱ ትላለህ ፐርፎርማንሱ በጣም አሪፍ ነበር ሁለተኛ ጥያቄያችንን እመልሳለሁ ሁለተኛ አዝናለሁ ኩረጃ አላሳ ኩረጃ እሺ ኦኬ በጣም ቀላል ጥያቄዎች ናቸው ኦኬ ዝግጁ 1 2 3 እሺ ራበኝ ረሃብ እሺ እርጉዝ ቦርጬ እምበላጣው ጠማኝ ጨጓራ የታመመ ምግብ ሰዓት ያለቀ ነው 21 22 ምግብ ሆዴ ማለት ነው 24 25 አልቋል እርቦኛል እና ራበኝ እኮ ብያለሁ እርቦኛል ካሉ ነው ትክክለኛ የራቡ እሱ ነው ነስ አሰጥቻለሁኝ በረምብ አስረድቷ የመጨረሻ ፍረዱኝ እናንተ ፍረዱኝ ኮመንት ላይ እናንተ ፍረዱኝ እኔ እነዚህ ነዋቸው
ሶስተኛ ጥያቄ በጣም አሪፍ ኦኬ ሶስተኛው ጥያቄ በጣም ፈታ የሚያደርግ ነው ዛሬ እቺን አንዷን ጥያቄ አላሳፍራችሁ አይ በጣም ከባድ ነው ሳይን ግራንት ዋው እሺ አንድ ሁለት ሶስት ዋው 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 ከዚህ በላይ ቆንጆ ነሽ እንደ ኩል ጎጎጎ አይ ረበጣም ከናል ኩንት አንተ ይተመታ መነጻ አላህ አልቆል ወይኔ አይኖች ያምራሉ ታምሙ ገላንት ነው እንደዚህ አይው እዚህ ያምራሉ ስማርት እኮ ገብቱ ነው ቆንጆ ይጀምር ጂ እንደዚህ ካለ ታምራለህ ማን ነው እንደዚህ ካለ ስለዚህ በዚህኛው ዙር የነበረው የጁኔይድ እንትን በጣም የሚገርም ነበር አሳፍርካቸው አንተ ወራዳ ውድ ተመልካቾቻችን ወደ ሁለተኛው ዙር አልፈና ማለት ነው የኔን ጥያቄዎች ደግሞ ሚፍታህ ለሬድዋን ያስረዳልኛል ማለት ነው አስረዳ አልተማ ኢንሻአላህ ኢንሻአላህ በነገራችን ላይ ማስረዳት ቀላል ነው ቀላል ነው የሚረዳው ሰው ነው ዋናው የሚከብደው ማለት ነው ስለዚህ አንተ ጠንቀቅ እባክህ እንዳታወረን እሺ በረምብ አርገህ ለማስረዳት ኢንሻአላህ 25 ሰከንድ አለው ሬድዋን ማለት ነው አንተም 25 ሰከንድ አለ እሱም በ25 ሰከንድ ማስረዳት አለበት ማለት ነው ማማን ከሳቀስ አይቻልም አይቻልም እሺ ድምጽ ማሰማት አይቻልም እሺ ብታየውም ነገሩ ማስረዳት ስለሆነ ችግር የለም ነሺ ያዝ ነሺ ጌታው ተዘጋጅ መጀመሪያ በሰባክ እንዳታስበላይ አንድ ሁለት ሶስት ሆሳ አዲስ አበባ እንጦጦ ፓርክ እንጦጦ ፓርክ እንጦጦ ተራ እንጦጦ መውጣት ተራራ መውጣት እንጦጦ መሄድ መዝለል እንጦጦ ምን ምን መዝለል መቀመጥ መሄድ ወክ ማረግ መቀመጥ እንት ላይ ፈረስ ግን አልቋል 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 እንጦጦ ተራራ ምንም ለነሱ እንጦጦ ተራራ አይ ኖርማል ነው ኖርማል ችግር የለም አሪፍ ነው አረጋግጥ በጣም አሪፍ ፐርፌክት እሺ እሺ ወደ ሁለተኛው እንገባለን ማለት ነው በደንብ አስረድቻለሁ ያው እሱ ችግር ሆና ነው ወይ ተበላ ወይ ተበላ ኦኬ እሺ ጀምር ኦኬ ተዘጋጅቻ ተዘጋጅታ 1 2 3 መርካት መጣጣም መጣጣም ውሃ መጣት መተኛት መጣጣም መርካት መመሰጥ ምን ልበልሽ አለቀ በጣም አይደለም መርካት አለቀ አለቀ ስሜቱን እናጣጥም ወይኔ ባ እንዴት ይጣፋል ግን አስረድቶ አልኩ በጣም ወላይ ካለኩ ፍስስ አለኩ ከዚህ በላይ ምን አደርግ እሺ ወደ ሶስተኛው ጥያቄ እንደ እሺ አደራ አደራ አንዷን ጥያቄ ፈመን እሺ ሶስተኛው ጥያቄ ላይክ ማድረግ እንዳትዘነጉ ላይክ ያደረጋችሁ ላይክ الله اكبر ምን ነው እሺ መስክ ነው ጀምር 1 2 3 እስር ቤት እሺ እስር ቤት አስሬ ነበር ተወለበል አራሪ እናመጣይ እስር ቤት ምን ተደረፈ ነበር ተመትቼ ነበር አስረዳው አስረዳው ትንሽ ትንሽ አስረዳኝ እሺ ዩናይት ደበደቡት ተወለበል እስር ቤት ጨርሳል እሺ ምን እሺ ጁንታ ትግራይ ክልል ያሳየው ክሰመ ይሄን ሄራጁን ሰሚ ያሳየ ከዚህ በላይ ምን እስር ቤቱ መጣ ምን ያድርግ ስለዚህ ውድ ተመልካቾቻችን ጁንታው አንተ ተማሰ ጁንታዎቹ ጋር መቀሌ ገብቼ ለነበረ ስለዚህ ውድ ተመልካቾቻችን በጣም አሪፍ ሬዲዮ ተመክሯል ነበር ግን ከባድ ነው እንደዚህ እንደምትመለከቱት ማስረዳት ቀላል ነው ነገችን ላይ ቀለም መመለስ ይቀላል ለማንኛውም ውድ ተከታታዮቻችን ላይክ ሼር ሰብስክራይብ ያደረጋችሁ ወደ ሶስተኛው ፓርቲ ምናል ይሆናል ማለት ነው አሁንም አብራችሁ ነው ውድ ተከታታዮቻችን አሁን ደግሞ ሶስተኛውን ፓርት የምንጀምር ይሆናል ማለት ነው ሶስተኛው ክፍል የሚሆነው ደግሞ ይፍታህ የሚያወጣው ጥያቄ በጣም ፈታ ያደርጋችኋል ብዬ አስባለሁ እኔ ያዘጋጀኋቸው ጥያቄዎች ናቸው ዋናው አላማችን ያው እናንተን ፈታ ማድረጉስ ከሆነ ድረስ
ለማንኛውም ውድ ተመልካቾቻችን እንግዲህ የምንጀምር ይሆናል ማለት ተዘጋጅታል። እሺ ወይኔ ድሌ ጀምር ፈሰን ፈሳ አጣቅ ቆረጥ ከወንተን ተጠቀምክ እንት ቤት ፈሰ በጣም ሸታል አንተ ፈሳምና አፕ አፕ ታታርካ ያ በሳክ 3 ሰከንድ ጨመርኩላችሁ ሞክራለሁ ግን ፈስ አኮ ፈስ መጣ አለ ስትል ቁረጣ አለ ይሄው ማስር ቁረጥ ሲል አንተ ማስረዳ ግን ገራሚ ነህ ፈታ አድርጓቸዋል ያስባሉኝ እሺ ኦኬ እንቀጥል ሁለተኛው ጥያቄ ደግሞ እና እዛው ወረቀቱን ታመጣለህ ማለት ኦ ማይ ጋሽ እሺ ቆይ ተዘጋይታል በደም ባስረዳኝ ባክ አንተ ዩቲዩብ ላይ በጣም ገንዘብ ታገኛለህ ዩቲዩብ ላይ ያገኘው ገንዘብ ስንት ነው ቦርም ታገኙ ስንት ነው ቦርሳ ውስጥ ያለው ኪስ ውስጥ ያለው ስንት አፍ ዶላር እያሳየ አሁን ያንተ ችግር ነው አስረድቶ ማለት ነው እንደዚህ ቆጠረና ብሩ ራሱ አለ እኔ ደግሞ ከስልክ ላይ ሲል ስንትን አገኘው ምናምን ሚል ነው ኦኬ ወደ ያው አሬዷን ጎበዝ ነው ስታስረዳ ወጃገጠ ሰብስክራይብ አርጉት አረ ይሄ ልጅ ይሳለ ነው ሆስፒታል ነው ለማንኛውም ውድ ተከታታዮቻችን አሁን ደግሞ ወደ ሶስተኛው ፓርት የምናልፍ ይሆናል ማለት ነው ይሄ የመጨረሻ ነው ባክን አንድ እንኳን አገኘ እስካሁን ቪዲዮ ላይ ምንም አላገኘችሁ አሄ በጣም ቀላል ነው በጣም ቀላል ነው ተዘጋጅታላ እሺ እሺ ቆይ ስታርት አሁን ምን ያደረክ ነው ይሰራ ያለው ስራ ጥሩ ነው ካሜራማን ዩቲዩብ ላይ አራ ሰከንድ ዩቲዩብ ላይ ምንድን እንጠቀርበው አፕ ቀረጸው በቃ ሰብስክራይብ አድርጉ አንዲ እህታ ካሜራ ምናምን ተው ሰብስክራይብ ለማንኛውም ውድ ተከታታዮቻችን አራ ሰከንድ ላይ ነገር ፍሮዚ በላይ ቀረጻ ላይ ነከ ይወራት ነው አራ ተጣሉ እንጂ አትታረ ካሜራ ላይ ቆም እንደና መጣ ታረ ሰብስክራይብ ለማድረግ ቀረጻ ላይ ነው አታስወግሩና አታስወግሩና በኋላ ተጣላላችሁ ለማንኛውም ውድ ተከታታዮቻችን የዛሬው ቪዲዮአችን ይሄንን ይመስላል በርግጠኝነት 101% እርግጠኛ ነኝ ፈታ ተፍታ ብላችኋል በየተስፋ ደረጃው ሁላችንም አንመለስን ስለዚህ ፓርት 2 ይሰራ የምትሉ ከሆነ በዚህ ጉዳይ ላይ ማለት ቅጣት ያለው ነው ማን አሸናፊ እንደሆነ ቅጣት ካለ ሁሉም ይጠነቀቃል ስለዚህ ቅጣት ነው በቅጣቱ ነው ፓርት 2 ይሰራ የምትሉ ካላችሁ ኮሜንት ላይ ሁላችንም ቪዲዮ ላይ አሳውቁን ይሄ ነገር ከተመቻችሁ የዛሬው ቪዲዮአችን ይሄን ይመስላል ሬድዋን ምን ተሰማ በቪዲዮ ላይ ሐሳብህን በመጨረሻ ያገኘን ተመለከታችሁ እንግዲህ እኔ በጣም የማስረዳት ብቃት እንዳለኝ ምንስ ተመስክሩ ምን ይስማዋል ይሄ ስሜቱን እናጣጥም የሚለውን ትክክል ይበቃል ይበቃል እሺ ቀጥል በጣም አሪፍ ነበር ደስ ይላል ጥሩ ቻሌንጅ ነበር በነጋችን እንደዚህ አይነት ነገሮች ማለት ነው እንትን ነው ራሳችንን ይፈታተኑና ማለት ያይምሩ ደረጃችንን በጣም እንድናሰራ አይምሮችን ያደርገናና ጥሩ ድድሎች ናቸው ነገር ግን እኔ የምለው ቀጣይ መስተካከል አለበት ይመስበው በቅጣት ቢሆን እኛ እንጠነቀቃለን እሺ በቅጣት ይሁን የሚሉ ከሆነ ኦዲየንሶቻችን ማለት ነው ኮሜንት ላይ ያሳውቁን ለነሱ የማንሆነው የለም ቀጣይ ቪዲዮ እንሰራላችኋለን ማለት ነው ውድ ተከታታዮቻችን የዛሬው ቪዲዮአችን ይሄንን ይመስላል በርግጥ መጨረሻ ላይ የነበረችው 9ኛው ጥያቄ በጣም ምርጥ ጥያቄ ናት ሰብስክራይብ አድርጉ ምትለው እሷን እንዳትዘነጉላችሁ ሰብስክራይብ አድርጉ ጁንታ ሚለው ሳንተ ጁንታ ሚለው ሰብስክራይብ አድርጉ በቃ ለማንኛውም ቻው